ሰላም እንዴት አደረራችሁ እንዴት አላችሁ እንዴት አመሻችሁ በተለያየ ዓለማት የምትኖሩ ባገርቱን ባገርቱን ሲገኙ ቤተሰቦቻችን አሜን እግዚአብሔር ስም የተመሰገነ ይሁን የዛሬን ቁርስ መርሃ ግብር የመኩረሙላ ወይን በክርስትና ስም ፍቅረ ማርያምን ለብዬ 80 ቀን መታሰቢያ ምክንያት ማድረግ የዛሬን የቁርስ ምገባ መግቦና ፈጣሪ ነፍስ ይማርልን ነፍስ ባጸደ ገነት ያምርልን እናንተ ለተለያየ ፕሮግራሞች ይወራችሁ ሀዘን ደስታ ሰርግልን ጉራ ላይ ከሚኖሩ እናት አባቶች ወንድሞቻችሁ ጋር ለማሳለፍ ትችላላችሁ በ0911111752 ላይ ቫይበር ላይ እና ዋትስአፕ ላይ መጻፍ ትችላላችሁ ወይንም በ0949465946 ላይ በቴሌግራም ላይ ብትጽፉልን ይደርሰናል ቦታው ጎጃም በረንዳ ወለጋውት ፊት ለፊት ነው የመኩረሙላ ወይንም የፍቅረ ማርያምን ነፍስ ይማር Thank you.
የመኩራ ሞላ ወይንም የፍቅረ ማርያምን ነብሲ ማርብሮ ቤተሰቦች የሰማና ከመታሰያ ምክንያት ማረግ የዛሬ ሪኮርድ መራ ግብራውን ተወላል ፈጣሪ ነብሲ ማርልን ነብሱ ባዘረገነት ያኑርልን ቤተሰቡን እድሜ ጤና ይስጥልን እናመሰግናለን። ፈጣሪ የሚወደውን ስራ ነው እየሰራል ቤተሰቡ ፈጣሪ ይስጥልን እናመሰግናለን። እናንተ ቤት ላይ ፕሮግራሞች ሲኖራችሁ ሀዘን ደስታ ሰርግለት ጉራ ላይ ከሚኖሩ እናት አባት እህት ወንድሞቻችሁ ጋር ላይ ማሳለፍ ትችላላችሁ። በ0911111752 በዚህ ላይ ዋትስአፕ እና ቫይበር ላይ ብትጽፉልን የተለያዩ ፕሮግራሞች ይወራችሁ በጽሁፍ ማሳወቅ ትችላላችሁ። ቴሌግራም ላይ ደግሞ በ0949465946 ላይ በቴሌግራም ማሳወቅ ትችላላችሁ። ለምታደርጉልን ድጋፍ በፈጣሪ ይገርም እናመሰግናለን። ፈጣሪ ነብስ ይማር።